ሰላም ጤና ይስጥልን ማስሜክ ቱቶር ፕሮግራም ተጀምሯል። የዛሬው ቱቶር ፕሮግራማችን ሎጂክ ኤንድ ክሪቲካል ቲንኪንግ ቻፕተር 2 ይዘን መተናል። እንደ ድሮ ስተዲ ስማርት ኖት ሃርድ ብለን አብረናችሁ ምን ነው እኔ ማስረሻ ግርማና እኔ መቅደላዊት ማሙነን በማስሜክ ቱቶር ፕሮግራም ሎጂክ ቻፕተር 2 ውስጥ የተካተቱት ኮንቴንቶች basic concepts of logic, arguments, premises and conclusion, techniques of recognizing arguments, types of arguments, deduction and induction, evaluating arguments የምንላቸው ናቸው። በመጀመሪያ what is logic የሚለውን ስናይ etymologically the term logic is derived from the Greek word logos which means reason, thought, principle, law and etc. etymologically ማለት እስቲ ስር መሰረቱን ስናይ የሎጂክ ከግሪክ ቃል ነው የመጣው ሎጎስ ከሚል የግሪክ ቃል ነው የመጣው ምን ማለት ነው reason ምክንያት thought ሐሳብ principle መመሪያ law ወይም ህግ የምንለው ብለን መግለጽ እንችላለን ማለት ነው ስለዚህ logic it's reason thought principle and law then ባጭሩ መረዳት እንችላለን or it's a science that evaluates argumenቶችን ክርክሮችን evaluate የሚያደርግልን የሚገመግምልን ሳይንስ ነው ብለን ሎጂክን መረዳት እንችላለን ማለት ነው logic is a science of those principles laws or rules and methods in which the mind of man in its thinking must follow or for accurate and secure treatment of truth ሎጂክ ምንድነው ሳይንስ ነው ይሄ የሚያጠናው ደግሞ ስለ መርሆች ስለ ህጎች ስለ ደንቦች እና እንዴት ነው የሂውማን ማይንድ ቲንኪንጉ አኩሬት መሆን የሚችለው ወይም ትክክለኛ መሆን የሚችለው ምንም ፎሎ ቢያደርግ ነው የሚለውን የሚያስቀምጥልን ነው or it's a secure treatment of truth እውነትን የምናገኝበት secure የሆነ ወይም እርግጠኛ የሆነ ትክክለኛ የሆነ እውነትን አይደንቲፋይ የምናደርግበት መንገድ ነው ብለን ሎጂክን መግለጽ እንችላለን ማለት ነው in other words logic it's a study of methods for evaluating arguments በአጭሩ ሎጂክ ምንድነው ስንል it's a method of evaluating arguments ክርክሮችን evaluate የምናደርግበት የምንገመግምበት ሜተድ ነው ወይ መንገድ ነው ብለን ሎጂክን መግለጽ እንችላለን ማለት ነው እሺ እዚህ ጋር ሌላ ማየት ያለብን ነገር አንድ ኮንሰፕት ያው ሎጂክ ሜተድ ነው ኢቫሉዌቲንግ ኦፍ አርጊውመንት መሆኑን አለመርሳት ነው ወደ ቀጣዩ ስንሄድ የምናየው ፐርፐዝ ኦፍ ሎጂክ ምንድነው ፐርፐዙ ካለን the primary task of logic is to set up the criteria of distinguishing good argument from bad ones good የምንላቸውን አርጊውመንት ከባድ ከምንላቸው አርጊውመንት እንዴት እንደምንለይ ሎጂክ ይነግረናል ማለት ነው the purpose or the objective of logic is to test evaluate and analyze argument of one's own argument of the others የኛን አርጊውመንት እና የሌሎችን አርጊውመንቶችን ቴስት የምናደርግበት ኢቫሉዌት የምናደርግበት አናላይዝ የምናደርግበት ወይ በምንድነው የምናደርገው በሎጂክ ነው ማለት ነው ሶ ኢቫሉዌቲንግ ኦፍ አን አርጊውመንት ነው ኦር ሜተድስ ኦፍ ኢቫሉዌቲንግ ኦፍ አን አርጊውመንት ነው ሶስተኛው ቱ ኢንክሪዝ ኮንፊደንስ ኦፍ አርጊወርስ አርጊውመንት ለሚሰጡት ሰዎች ኮንፊደንሳቸው እንዲጨምር ያደርጋል ማለት ነው ሎጂክ የሚለው the meaning of argument ምን ማለት ነው ካለን argument in logic argument is a group of statement in which one premise provides support to belief in another ይሄ ምንድነው አርጊውመንት ማለት ግሩፕ ኦፍ ስቴትመንት ነው ሁለት ነገሮችን ይዛል ወይም ሁለት ኮምፖነንቶች አሉት ፕሪሚስ እና ኮንክሉዥን ይሄ ማለት ፕሪሚስ ኮንክሉዥኑን ሰፖርት የሚያደርግ ነው ምክንያትና ውጤት እንደማለት ነው ሶ አርጊውመንት ማለት is a group of statements that contains the premise which the conclusion supported by the premise it doesn't mean verbal fight አይደለም ወይም ይሄ አቅሙን ወይም ውህደቱን የሳተ አረፍተ ነገር አይደለም እዚህ ላይ የምንጠቀመው እዚህ ጋር የምንጠቀመው ስቴትመንት አንዱ ካንዱ ሪሌሽንሺፕ ያለው ስቴትመንት ከሆነ ምን ይባላል ይሄ አርጊውመንት ይባላል the relationship between the premise and the conclusion ማለት ነው እሺ ቀጣይ ደግሞ analyzing arguments is important to distinguish premises from conclusion እነዚህን አርጊውመንቶችን አናላይዝ ማድረግ አለብን premises እና conclusionን ለመለየት ማለት ነው the reasoning process expressed by an argument is said to be inference reasoning process ስንል ምክንያት የምንሰጥበት ሂደት አንድን አርጊውመንት ምክንያት የምንሰጥበት ሂደት ምን ተብሎ ይጠራል inference ብለን ልንጠራው እንችላለን sometimes it is used alternatively with the term argument ከአርጊውመንት ጋር alternatively መጠቀም እንችላለን ወይም interchangeably መጠቀም እንችላለን ይሄን inference የሚለውን ስም ማለት ነው እዚህ ጋር አርጊውመንት ላይ ሁለት ዋና ነገሮች አሉ ብለናል እነሱም premises እና conclusion የምንላቸው
የምንላቸው ናቸው premises is a statement which provides reason or evidence to believing the truth of the conclusion premises የምንለው ምክንያት የሚሰጠን ወይም evidence የሚሰጠን ማስረጃ የሚሰጠን መረጃ የሚሰጠን statement ነው ይሄኛው ለምሳሌ conclusion የተሰጠን ማጠቃለያ ወይም conclusion እንድናምን የሚያደርገን statement ምንድነው ስንል premises ነው ማለት ነው it's a statement on the basis of which the conclusion is affirmed conclusionአችን የምናረጋግጥበት statement ምንድነው ካለን ይሄኛው premises ነው ማለት ነው ስለዚህ conclusionአችን premiseሶቻችን ላይ የተመሰረተ ይሆናል እና conclusionአችን affirm የምናደርገው ምንድነው ከተባለ premises ብለን መግለጽ እንችላለን ማለት ነው ሌላኛው conclusion የምንለው ነው what's conclusion የሚለውን ስናይ it's a statement that is claimed to follow from the premiseሱን ተከትሎ የሚመጣልን ነገር conclusion ነው ብለን መግለጽ እንችላለን it's the statement that is affirmed on the basis of premises በፕሪሚስሱ ላይ ተንተርሶ ወይም በፕሪሚስሱ ላይ ተረጋግጦ የሚመጣልን ነገር conclusion ነው ብለን ልንወስደው እንችላለን ማለት ነው እሺ ሶ ስለ ፕሪሚስ እና ስለ ኮንክሉዥን ይሄንን ተዋይተናል ማለት ነው ቀጣይ የምናየው ነገር ምንድነው ቀጣይ የምናየው ስለ ስቴትመንት ወይም ፕሮፖዚሽን ምን ማለት እንደሆነ ነው statement or proposition is a sentence that is either true or false but not both statement ወይም proposition ማለት ስቴትመንቶች ወይም true ወይም false የሆነ truth value ካላቸው ምን ይባላል proposition ወይም statement ይባላል ማለት ነው so statement is a group of sentence which has truth or false value a sentence used to assert or deny something and evaluated by true or false so sentence አንድ ነገር assert ማድረግ ይችላል እና evaluate የሚደረገው either true or false በሚለው ነገር ላይ ነው ማለት ነው this types of sentence is called declarative sentence so statement is the group of declarative sentence which have truth or false value የሚለው ነገር አለመርሳት ነው truth and falsity are called the true possible truth values of the statement so statement ወይም proposition ከተባለ ምንድነው ሴንቴንሱ either true or false የሆነ value አለው ማለት ነው እዚህ ጋር ኤግዛምፕል ላይ Hausa is the capital city of Tigray region it's a false so it is the statement it's of the false value but not true Ethiopia is endowed with various heritage it means Ethiopia is the collection of heritage ማለት ነው so Ethiopia is the collection of the heritage is true value አለው so it's a statement ነው either true or false የሆነ value አለው which is the group of sentence declarative ማለት ምንድነው የአንድ ሴንቴንስ ወይም true ወይም false value ሲኖረው ነው declarative ምንለው not all the statements are sentence but not all sentences are statement ሁሉም ስቴትመንቶች ሴንቴንሶች ናቸው ምክንያቱም ስቴትመንት የሚሰራው በሴንቴንስ ስለሆነ ነገር ግን ሁሉም ሴንቴንሶች ግን ስቴትመንት አይደሉም ምክንያቱም አንዳንድ ሴንቴንሶች ኦፕን አይዲያ ወይም ኦፒኒየናችንን የምንገልጽበት ሴንቴንሶች ይኖራሉና ለምሳሌ what do you prefer to eat ካልኩሽ አሁን ሴንቴንስ ነው ግን እዚህ ውስጥ truth value false value ምናምን አይቀመጥ የራስሽን ኦፒኒየን ነው የምትገልጪው so all sentences are all statements are sentence but not all sentences are statement የሚለው ነገር አለመርሳት ነው ወደ ቀጣዩ ስንሄድ የምናየው እሺ ለምሳሌ not all sentences are statements በሚለው ኤግዛምፕል ስንሰጥ ለምሳሌ እዚህ ጋር ያሉት how old are you stop cheating let us go to Lake Langano today we suggest welfare stay to Ethiopia you are beautiful የምንላቸው እነዚህ ሁሉ ሴንቴንሶች ናቸው ነገር ግን እዚህ ጋር እነዚህ ስቴትመንት አይደሉም ምክንያቱም ወይ true ወይ false የሆነ ምን truth value ሊኖራቸው ስለማይችል question comment proposal suggestion እና exclamation ስለሆኑ ማለት ነው ሌላኛው how do we recognize premises and conclusion premises እና conclusion እንዴት ነው አይደንቲፋይ የምናደርገው የሚለውን ስናይ በሁለት መንገድ አይደንቲፋይ ማድረግ እንችላለን የመጀመሪያው by using indicators ነው አመልካቾችን በመጠቀም conclusion follows from the conclusion indicator and premises follow from the premises indicator conclusion የሚከተለው conclusion አመልካች በሆኑ ቃላቶች ቀጥሎ ነው እና premises ደግሞ premises indicator የሆኑት ቃላቶች ተከትሎ የሚመጣ መሆኑን ማወቅ አለብን ይሄ one way ነው conclusion እና premisesን አይደንቲፋይ የምናደርግበት አንዱ መንገድ ነው ብለን ልንናገር እንችላለን ማለት ነው እሺ ሶ ቀጣይ የምናየው ነገር ምንድነው ሌላ አሁን እነዚህ ኢንዲኬተሮች ለምሳሌ አሁን ብዙ አይነት ኢንዲኬተሮች አሉ እነዛ ኢንዲኬተር መኖራቸው አርጊውመንት ነው አርጊውመንትን
እንዲሆን ዋስትና ሊሰጡት አይችልም። ወይም ሁሌም እነዛ ኢንዲኬተር ስናገኝ ይሄማ አርጊውመንት ነው ማለት አንችልም ሁሉንም ማለት ነው። ለምሳሌ ኤግዛምፕል since 1991 Ethiopia has adopted ethnic federalism. We cannot say it's the premise and we cannot say it's the conclusion. So it's just a sentence or statement ነው። so ኢንዲኬተር ብቻ መኖሩ አንድን አርጊውመንት አንድን ሴንቴንስ አርጊውመንት ነው አይደለም ብሎ ለመወሰን ይከብዳል ሁሉንም ማለት ነው። ለምሳሌ አሁን ፕሪሚስ ኢንዲኬተሮች አሉን፣ ኮንክሉዥን ኢንዲኬተሮች አሉን። ለምሳሌ ፕሪሚስ since as indicated by because for that as given that owing to እነዚህ ምንድናቸው? ፕሪሚስ ኢንዲኬተሮች ናቸው። ኮንክሉዥን ኢንዲኬተር therefore wherefore for this reason in consequence implies hence prove that so አሁን ከነዚህ ከtherefore ከwherefore for this reason በኋላ የሚመጣው ቃል ምንድነው? ኮንክሉዥን ነው ማለት ነው። እዚህም ጋር ስንመጣ ፕሪሚስ ላይ ሲንተስ ፕላስ ብሎ የሚመጣው ወርድ ወይም ቃል ወይም ስቴትመንት ምንድነው? the premises ነው ማለት ነው። ሶ ይሄንን ነገር አለመርሳት ነው። ፕሪሚስ ኢንዲኬተሮች እነዚህን ይመስላሉ፣ ኮንክሉዥን ኢንዲኬተሮች እነዚህን ይመስላሉ ማለት ነው። እሺ ለምሳሌ እዚህ ጋር ኤግዛምፕሎችን ብናይ all students of this class are clever. Joseph is a student of this class. Therefore Joseph is clever. እዚህ ጋር all የሚለው ነገር ሁሉም የክላሱ ተማሪዎች ጎበዝ እንደሆነ ያሳያል። ዮሴፍ ደግሞ የዛ ክፍል ወይም የዛ ክላስ ምንድነው? ተማሪ ነው። ስለዚህ ዮሴፍ ጎበዝ ነው ብለን መግለጽ እንችላለን። እዚህ ጋር ከtherefore ቀጥሎ የመጣው ምኑ ነው? ኮንክሉዥኑ ነው መሆኑን ማወቅ እንችላለን። ስለዚህ therefore ኮንክሉዥን ኢንዲኬተር ነው። ከtherefore ቀጥሎ የመጣው ደግሞ ዮሴፍ is clever የሚለው ኮንክሉዥን መሆኑን መረዳት እንችላለን ማለት ነው። He scored F grade since he didn't study hard. እሱ F ነው ያገኘው ግሬዱ ባለማጥናቱ ምክንያት ይለናል። እዚህ ጋር ከሲንስ ቀጥሎ የሚመጣው ነገር እዚህ ጋር ያለው ፕሪሚስስ መሆኑን ማወቅ እንችላለን። ኮንክሉዥኑ ደግሞ he scored F የሚለውን ማወቅ እንችላለን ማለት ነው። ስለዚህ ግዴታ ፕሪሚስስ መጀመሪያ ላይ መምጣት የለበትም ወይ ኮንክሉዥን ግዴታ መጀመሪያ ላይ መምጣት የለበትም። ኢንተርቼንጅ ማድረግ ይችላል ቦታቸው። ግን እዚህ ጋር ኢንዲኬተር ወርዶችን በማየት ብቻ ኮንክሉዥን ኢንዲኬተር እና ፕሪሚስስ ኢንዲኬተር ወርዶችን በማየት ምን ማድረግ እንችላለን? የትኛው ፕሪሚስስ ነው የትኛው ኮንክሉዥን ነው የሚለውን መለየት እንችላለን። ኮንክሉዥን comes next to conclusion indicator and before premises indicator. ኮንክሉዥን የሚመጣው ከኮንክሉዥን ኢንዲኬተር ተከትሎ ነው ወይም ቀጥሎ ነው እና ከምን በፊት ነው? ከፕሪሚስስ ኢንዲኬተር ወይም ከፕሪሚስስ አመልካች በፊት መሆኑን መረዳት አለብን እና premises comes next to premises indicator and before conclusion indicator. premises ደግሞ የሚመጣው premises ኢንዲኬተርን ተከትሎ ነው። ነገር ግን ኮንክሉዥን ኢንዲኬተርን ቀድሞ ነው ወይም ቢፎር ከበፊት ነው የሚመጣው ማለት ነው። ሌላኛው የምንለይበት መንገድ ምንድነው? using inferential claim inferential claimን በማወቅ ኮንክሉዥን እና ፕሪሚስስን መለየት እንችላለን ማለት ነው። inferential claim ማለት ለምሳሌ ተያያዥነት ያላቸው አንዱ ስለሌላው የሚያወራ ሁለት ተያያዥ የሆኑ ነገሮች ከሆኑ ሁለት ተያያዥ መረጃን የሚሰጡ ነገሮች ከሆኑ ለምሳሌ ፕሪሚስስ መሆናቸውን መረዳት እንችላለን ማለት ነው። ለምሳሌ እዚህ ጋር it implies by studying the nature of statements የስቴትመንቶቹን ኔቸር በመረዳትና በማወቅ ምን ማድረግ እንችላለን? ፕሪሚስሶችን መለየት እንችላለን። statements that serves as an evidence or a statement stated as the final assertion ለምሳሌ ኤቪደንስ ወይም መረጃ የሚሰጡ ከሆነ ፕሪሚስስ ይሆናሉ። ፋይናል የሆኑ assertion ከሆኑ ደግሞ ማረጋገጫዎች ኮንክሉዥን ከሆኑ ደግሞ ኮንክሉዥን ናቸው ብለን ማወቅ እንችላለን ማለት ነው። ስለዚህ ሁለተኛው መንገድ ምንድነው? by using inferential claim we can differentiate premises and conclusion የሚለውን መረዳት እንችላለን። እሺ ሶ ኢንፈረንሻል ክሌም እንደዚህ ካወራን ኢንፈረንሻል ክሌም በቃ ኔቸር ኦፍ ስቴትመንት ኦር ዘ ሪሌሽንሺፕ ቢትዊን ዘ ፕሪሚስ ኤንድ ዘ ኮንክሉዥን ብለን ማየት እንችላለን ማለት ነው። ኢፍ a sentence is a given as the main point of an argument so or the closing statement it's a conclusion ማለት የአንድ አርጊውመንት ዋናው ፍሬው ሐሳብ ወይንም የመዝጊያው ሐሳብ ምንድነው የሚገልጽልን? ኮንክሉዥኑን ወይ መደምደሚያውን ነው የሚገልጽልን። on the other hand if the sentence is taken as information reason or evidence it is a premise አንዳንድ ሴንተንሶች ደግሞ አሉ
ወይም ቀጥታ ከመረጃ የተወሰዱ ወይም ምክንያትን የያዙ እውነታን የያዙ ከሆነ ያ ደግሞ ምን ይባላል ፕሪሚስ ይባላል ማለት ነው ለምሳሌ አንድ ኤግዛምፕል ካየን women of the rural society are not empowered so the majority of them lack of education opportunity and equal access to resource አሁን የመጀመሪያውን ካየን ደምድሞታል the main point ነው ማለትም ገጠር ያሉ ሴቶቻችን አልተደገፉ ወይም አልሰለጠኑም ነው የሚለው ምክንያቱም ብሎ ደግሞ the majority of them lack of education opportunity and equal access to resource አሁን ይሄ ምንድነው ፕሪሚስ ነው ይሄ ምንድነው ኮንክሉዥን ነው አሁን እዚህ ጋር ኢንዲኬተር ወርድ የለንም ግን አንብበን ተረተን የትኛው ነው ሜን ፖይንት ካለን የመጀመሪያው the main point ነው it means ይሄ women of the rural society are not empowered is the conclusion and the majority of them lack of education opportunity and equal access to resource ደግሞ it's the premise it's the reason or it's the evidence that is put it on the an argument ብለን መግለጽ እንችላለን ማለት ነው so ወደ ቀጣዩ ፕሮሲድ እናርግ እሺ ሌላኛው how do we recognize argumenቶችን እንዴት ሬኮግናይዝ ማድረግ እንችላለን ስንል ሁለት ክራይቴሪያዎች አሉት ለምሳሌ አንድ ፓሴጅ አርጊመንት ለመሆን ሁለት ክራይቴሪያዎች አሉት የመጀመሪያው ፋክቹዋል ክሌም ነው ፋክቹዋል ክሌም ስንል at least one of the statements must claim to present evidence or reason አንደኛው ስቴትመንት ምን ማድረግ አለበት ኤቪደንስ ወይም ሪዝን ምክንያት ወይም ማስረጃ ማቅረብ አለበት ፋክቹዋል ክሌምስን በፋክት ወይም በእውነታው ላይ ተመሰረተ ማለት ነው ኢንፈረንሻል ክሌም ስንል ለምሳሌ በፕሪሚሶች መካከል ያለው ተያያዥነት በሐሳቦቹ ወይም በቀረቡት መረጃዎች መካከል ያለው ተያያዥነት መኖር አለበት there must be a claim that something follows from the alleged evidence እዚህ ጋር አንድ ነገር ሌላኛውን ነገር ተከትሎ የሚመጣ መሆኑን ኤቪደንስ ማቅረብ የሚችል ወይም ምክንያት መረጃ ማቅረብ የሚችል መሆን አለበት ማለት ነው ስለዚህ እነዚህ ፋክቹዋል ክሌም እና ኢንፈረንሻል ክሌም ካለው አንድ ፓሴጅ ምን ሊሆን ይችላል አርጊመንት ሊሆን ይችላል ብለን መግለጽ እንችላለን ማለት ነው inferential claim can be explicit or indicated by indicators or implicit identified by inferential relationship አሁን እዚህ ጋር ኢንፈረንሻል ክሌም ስንል ምን መሆን ይችላል በኢንዲኬተሮች ኢንዲኬት መደረግ ይችላል በአመልካቾች መጠቆም ይችላል ወይም በኢንፈረንሻል ሪሌሽንሺፓቸው በኔቸር ኦፍ ሪሌሽንሺፕ ኦፍ ዘ ፕሪሚሰስ ሊሆን ይችላል ወይም ኮንክሉዥን ሊሆን ይችላል እነሱ ባላቸው ሪሌሽንሺፕ ላይ የተመሰረተ መሆን ይችላል በእነሱ አይደንቲፋይ ሊደረግ ይችላል ስለዚህ ኢንፈረንሻል ክሌም ኤክስፕሊሲትም ኢምፕሊሲትም መሆን ይችላል ማለት ነው አሁን ነን አርጊመንት ፎርሞች ምን አይነት ናቸው የሚለውን ስናይ ነን አርጊመንት ፎርሞች ለምሳሌ passage lacking an inferential claim የሌላቸው ተያያዥነት የሌላቸው ወይም በስነ ስርዓት ያልተዋቀሩ ከሆኑ እነዚህ ነን አርጊመንት ናቸው piece of advice ለምሳሌ ምክር ከሆነ it's non argument illustration መመሪያ ከሆነ it's non argument loosely associated statements loosely associated ስንል በአግባቡ በስነ ስርዓቱ ያልተዋቀሩ ስቴትመንቶች ከሆኑ ተያያዥነት ጠንካራ የሆነ ተያያዥነት የሌላቸው ስቴትመንቶች ከሆኑ እነዚህ ነን አርጊመንት ፎርሞች ብለን መግለጽ እንችላለን ማለት ነው እሺ ሶ እነዚህን ካየን ስለ ኢምፕሊሲት ስለ ኤክስፕሊሲት አየን ኢንፈረንሻል ክሌም ፋክቹዋል ክሌምን ካየን ቀጣይ የምናየው ምንድነው conditional sentences and explanation እነዚህ ነን አርጉሜንታቲቭ ፎርም ናቸው ግን ሁሉም conditional sentence or conditional statement አርጉሜንት አይደሉም ማለት አንችልም there is a condition እሱን በኋላ እናያለን ግን conditional statement የምንለው ነገር በሎጂክ ሁለት ፓርቶች አሉት antecedent እና consequent antecedent የምንለው ከኢፍ ክሎዝ በኋላ ሲመጣ antecedent እንለዋለን consequent ደግሞ at the main clause or after the word then ከመጣ ደግሞ consequent ማለት እንችላለን ማለት ነው example if you study hard then you will score A አሁን እዚህ ጋር የምናየው if ከኢፍ በኋላ የመጣው ነገር ማንን ይገልጽልናል antecedentን ይገልጽልናል then you will score A ደግሞ የሚለው ነገር ማንን ይገልጽልናል consequentን ይገልጽልናል ማለት ነው so antecedent ማለት ከኢፍ ክሎዝ በኋላ ይመጣ ነው consequent ደግሞ at the main clause የሚመጣ ነው ማለት ነው አሁን እዚህ ላይ ሁለት ኮንዲሽኖች አሉ በሎጂክ ጊዜ sufficient condition እና necessary condition የሚባለው sufficient condition ከተባለ ለምሳሌ A is sufficient condition for B occurrence of A is need for occurrence of B እዚህ ጋር ምንድነው የA መኖር ለB ይፈልጋል need ነው ግን በጣም ስትሪክት ላይ አይደለም ማለትም A ለብቻው ወይም B ለብቻው ስታንድ ባይ ማድረግ ይችላሉ
ይሄን ነው ሊገልጽልን ወይም በቂ ኮንዲሽን የምንለው ማለት ነው። A is necessary condition for B ማለት B ካለ A ምን ማድረግ አይችልም መስረት ወይም ኤግዚስት ማድረግ አይችልም። የግድ B እንዲኖር የግድ ማን ያስፈልጋል? A ያስፈልጋል። እዚህ ጋር ግን B ስታንድ ባይ መሆን ይችላል ለብቻው ማለት ነው። ሶ ሰፊሽንት ኮንዲሽን ምንድነው? በቂ የሆነ ኮንዲሽን ወይም አንዱ ከሌለ አንዱ ለብቻው ኤግዚስት የሚያደርግበት ኮንዲሽን ሲሆን ነሰሰሪ ኮንዲሽን ግን ሲባል ግን ወይም ነሰሰሪ ኮንዲሽን ኦፍ ኮንዲሽናል ሴንተንስ ሲባል ግን ምንድነው? አንዱ ከሌለ አንዱ አይኖርም። ሶ እዚህ ጋር ቢ ካናት ኤ የቢ ነሰሰሪ ኮንዲሽን ነው ከተባለ ቢ ካለ ኤ ኤግዚስት ማድረግ አይችልም ማለት ነው። በምን ጊዜ? በኮንዲሽናል ሴንተንስ ጊዜ ማለት ነው። ሶ ወደ ቀጣዩ ፕሮሲድ ስናደርግ ለምሳሌ በዚህ ዙሪያ ኤግዛምፕሎችን ብናይ if x is a dog then x is an animal x ውሻ ከሆነ x ምንድነው? አኒማል ነው ይለናል። if x is not an animal then x is not a dog። እዚህ ጋር ቅድም sufficient condition የምንለውና necessary condition የሚለውን በእነዚህ በሁለት ኤግዛምፕሎች ማየት እንችላለን። ለምሳሌ the first statement says that being a dog is sufficient condition for being an animal። የመጀመሪያው የሚገልጽልን sufficient condition ነው። ለምሳሌ ውሻ መሆን እንስሳ ለመሆን በቂ ነው የሚለውን ይገልጽልናል ማለት ነው። and the second condition that being an animal is necessary condition for being a dog ግን እዚህ ጋር ሁለተኛው የሚያሳየን ምንድነው? being an animal እንስሳ መሆን ግዴታ ውሻ ለመሆን አስፈላጊ ነው የሚለውን ያሳየናል። ስለዚህ if x is not an animal then x is not a dog x is necessary the occurrence of x is necessary የሚለውን ያሳየናል ማለት ነው። ስለዚህ በሁለቱ ኤግዛምፕሎች sufficient condition እና necessary conditionን ማየት እንችላለን ነው። ለምሳሌ እዚህ ጋር ሌላ ኤግዛምፕል ሰጥቶናል። እዚህ ጋር if oxygen is not present then there cannot be a fire oxygen ከሌለ እሳት መኖር አይችልም ይለናል። it means that oxygen is necessary condition for the occurrence of fire ስለዚህ ኦክሲጅን ከሌለ ፋየር ሊኖር አይችልም ማለት ነው። ስለዚህ ኦክሲጅን ምንድነው? necessary condition ነው። ያለ ኦክሲጅን ፋየር ኤግዚስት ማድረግ አይችልም የሚለውን ያሳየናል ማለት ነው። እሺ ይሄንን ካየን necessary condition እና sufficient condition ይሄንን ካየን ግን እናንተ ተመልካቾቻችን ሰብስክራይብ ላይክ ሼር ማድረግዎትን አለመርሳት ነው የሚጠበቅባችሁ። ቀጣይ ስንሄድ የምናየው ታይፕስ ኦፍ አርጊመንት ነው። አርጊመንት በሁለት ይከፈላል፣ ዲዳክቲቭ እና ኢንዳክቲቭ አርጊመንት። ዲዳክቲቭ እና ኢንዳክቲቭ አርጊመንት የሚለያዩበት ምንድነው? the strings of inferential claim than argument። ይሄ ማለት the relationship between the stringidity of the relationship between the premise and conclusion premise እና conclusion ላይ ያለው strings of the relationship ምን ያደርገዋል? አንዱን ዲዳክቲቭ አንዱን ኢንዳክቲቭ ያደርገዋል ማለት ነው። they differ with the respect that the way which the premise support the conclusion ይሄ ማለት ፕሪሚስ እና ኮንክሉዥን ፕሪሚስ እንዴት ነው ኮንክሉዥን ሰፖርት የሚያደርገው? ፕሪሚስ እና ኮንክሉዥን ጋር ያለው ሪሌሽንሺፕ እንዴት ነው? ኔቸሩ ምን ይመስላል የሚለውን ነገር አጥንተን ነው አንድ ነገር ዲዳክቲቭ አርጊመንት ወይም ኢንዳክቲቭ አርጊመንት ብለን ምን ልንሰይም የምንችለው ማለት ነው። ዲዳክቲቭ አርጊመንት ከተባለ it's a conclusion is claimed to follow from its premises with absolute necessity። ኮንክሉዥን ሊፈጠር የሚችለው ከፕሪሚስ ጋር ባለው ነሰሲቲ ወይም በጣም ስትሮንግ የሆነ ሪሌሽንሺፕ ነው። ማለትም the strength between or the interaction between premise and the conclusion is very high the stringidity ወይም ዲግሪው ምንድነው? ከፍተኛ ነው ማለት ነው። ይሄ ማለት makes a claim that the conclusion follows from the reason evidences or premise with the force of necessity so የሁለቱ ሪሌሽን ማለትም የኮንክሉዥን እና የፕሪሚስ ያላቸው ሪሌሽን strangely necessity ነው ወይም አስፈላጊ ነው ዲዳክቲቭ አርጊመንት ላይ ማለት ነው። ይሄ ማለት ፕሪሚሱ ትሩ ከሆነ ኮንክሉዥኑ ትሩ የመሆን ፕሮባቢሊቲው ሃይ ነው ማለት ነው። so this tells us the strength between the conclusion and the premises። እሺ እዚህ ጋር ዲዳክቲቭ ሪዝኒንግ ምን ማድረግ አለበት? ኢንቮልቭ necessary reasoning necessary የሆነ አስፈላጊ የሆነ ምክንያት ማስቀመጥ አለበት። ለምሳሌ እዚህ ጋር በዲዳክቲቭ ላይ ስናይ ኤግዛምፕሎችን all human beings are mortal ታዬ is a human being therefore ታዬ is mortal። እዚህ ጋር ስናይ በፕሪሚሶቹ እና በኮንክሉዥኑ መካከል ያለው ሪሌሽንሺፕ በጣም ስትሮንግ ነው። ሁሉም ሰዎች ሞርታል ናቸው። ታዬ ሰው ነው። ስለዚህ ታዬ ምንድነው?
ሞርታል ነው ማለት ነው። ስለዚህ ስናየው እዚህ ጋር ስትሮንግ የሆነ ሪሌሽንሺፕ ስላለ በፕሪሚስ እና በኮንክሉዥን ጋር ስለዚህ ይሄኛው ዲዳክቲቭ የሆነ አርጊውመንት እንደሆነ መረዳት እንችላለን። ለምሳሌ ሌላ ኤግዛምፕል all sub-Saharan countries are least developed countries. Ethiopia is found in sub-Saharan region. It follows Ethiopia is a least developed country. ሁሉም የሰብ ሳሃራን ሀገሮች ምንድናቸው? ሊስት ዴቨሎፕድ ናቸው። ኢትዮጵያ ደግሞ ሰብ ሳሃራን ውስጥ ከሚገኙ ሀገሮች አንዷ ናት። ስለዚህ ኢትዮጵያ ሊስት ዴቨሎፕድ ናት የሚለውን ማግኘት እንችላለን። ስለዚህ there is a strong relationship between the premises and the conclusion, so it's a deductive argument ብለን ማስቀመጥ እንችላለን። አሁን እንዴት ነው ዲዳክቲቭ አርጊውመንት እና ኢንዳክቲቭ አርጊውመንትን ዲፈረንሺየት የምናደርገው ስንል ሶስት ሜተዶችን መጠቀም እንችላለን። የመጀመሪያው ሜተድ ምንድነው? using indicator ኢንዲኬተሮችን በመጠቀም ነው። ለምሳሌ እዚህ ጋር ያሉት necessarily የምንለው certainly absolutely definitely የምንላቸው ካሉ እነዚህ ምንድናቸው? እርግጠኛ የሆኑ ስለሆኑ መረዳት እንደምንችለው በእርግጠኝነት በትክክለኝነት የሚለውን ስለሚገልጹልን ዲዳክቲቭ አርጊውመንት የሚሆኑትን መለየት እንችላለን ማለት ነው። ስለዚህ ዲዳክቲቭ አርጊውመንት ላይ የምንጠቀማቸው ኢንዲኬተሮች እነዚህ ናቸው። ሌላኛው ደግሞ studying the actual strengths of the premises and the conclusion በፕሪሚስሱ እና በኮንክሉዥኑ መካከል ያለውን actual strengths ወይም ጠንካራ የሆነ ግንኙነት አላቸው ወይም የላቸውም የሚለውን በማጥናት ዲፈረንሺየት ማድረግ እንችላለን። ከዲዳክቲቭ እና ኢንዳክቲቭ አርጊውመንት ይሆኑ ወይስ ዲዳክቲቭ አርጊውመንት ይሆኑ የሚለውን ለመለየት ማለት ነው። ሃይ ስትሬንግዝ ካላቸው ዲዳክቲቭ አርጊውመንት ናቸው። ወይም ሉስሊ አሶሲኤትድ ወይም ዊክ የሆነ ስትሬንግዝ ካላቸው ደግሞ ኢንዳክቲቭ ናቸው ብለን ልንገልጽ እንችላለን ማለት ነው። አዎ እዚህ ጋር ደግሞ መርሳት የሌለብን ኦልም አለ ኢንዲኬተሮች ላይ ለምሳሌ ኦል ራሱ አንደኛው ዲዳክቲቭ አርጊውመንት እንዲሆን የሚያደርገው ነው። ወይም ኦልን ካየን ዲዳክቲቭ አርጊውመንት የመሆን ፕሮባቢሊቲው ሃይ መሆኑን አለመርሳት ነው። እዚህ ጋር ካየን if the conclusion actually does follow with strict necessity from the premises the argument is clearly deductive ቅድም እንዳወራው ነው። ለምሳሌ አሁን ኤግዛምፕል all dogs are mammals Bobby is dog so or therefore Bobby is a mammal አሁን ፕሪሚሲሶች ይሄን ፕሪሚሱ ትሩ ነው። እዚህ ጋር ቦቢ ዶግ ከሆነ ትሩ ነው። ሶ ቦቢ ኢዝ ኤ ማማል ኢዝ ትሩ ነው። ይሄ ማለት ስትሪክት ኔሴሲቲ ነው ኦር the relationship between the premise and the conclusion is high ማለት ነው። ሪሌሽንሺፓቸው ወይም ስትሪንግዚቲው ሃይ መሆኑን ይነግረናል ማለት ነው። እሺ the character or form of argumentation that the arguer uses አንዳንዴ አርጊወሮች ካራክተር ይሰጡታል አይደል? ለዛ አርጊውመንት ወይም የሚያወሩበት ዘዬ አለ። ያ ዘዬ አንድን ነገር ኢንዳክቲቭ ወይም ዲዳክቲቭ እንዲሆን ያደርገዋል። እዚህ ጋር ኤግዛምፕል የለው ያው ፐርሰናል ኦፒኒየን ስለሆነ ነው፣ ካራክተር ነው፣ ባህሪውን ነው ለመግለጽ ያሰበውና the character or form of argumentation that arguer use it's used to determine either deductive or inductive argument የሚለውን ነገር አለመርሳት ነው። instances for deductive argument deductive argument የምንላቸው ምን አይነት አርጊውመንቶች ነው ካልን argument based on mathematics ማትስን መሰረት ያደረጉ አርጊውመንቶች አብዛኞቹ ዲዳክቲቭ አርጊውመንት ናቸው። ለምሳሌ አሁን I have one red pen and two black pens since hence I have three pens ይሄ ማለት ኮንክሉዥኑ በደንብ ሰፖርት ተደርጓል በማን በፕሪሚሲሱ so argument based on mathematics is the example of the deductive argument የሚለውን ነገር አለመርሳት ነው። an argument from definition an argument from definition ማለት እዚህም ጋር ካያችሁ ለምሳሌ ኤግዛምፕል ላይ God is omniscient hence he knows everything omniscient ማለት ፍጹም ነው ነው ፈጣሪ ፍጹም ነው ስለሆነ ፈጣሪ ሁሉንም ነገር ያውቃል። አሁን ተከታታይነት ያለው አረፍተ ነገር ነው። ይሄ ማለት ኮንክሉዥኑና ፕሪሚስ ያላቸው ሪሌሽንሺፕ ምንድነው ሃይ ነው ማለት ነው። so an argument from definition ምንድነው it's an example of the deductive argument መሆኑን አለመርሳት ነው ማለት ነው። እሺ ሌላኛው ሳይሎጊዝም የምንለው ነው። ሳይሎጊዝም ለምሳሌ እዚህ ጋር ካቴጎሪያል ሳይሎጊዝም ሊሆን ይችላል። two premises and one conclusion ያለው hypothetical syllogism ሊሆን ይችላል። syllogism having a conditional statement for one or both of its premises or distinctive syllogism የምንለው ሊሆን ይችላል። syllogism having either or የሚል ስቴትመንት ፎርሞች ሊሆን ይችላል። እነዚህ ሳይሎጊዝም የምንላቸው በፕሪሚሲሶች መካከል ጠንካራ የሆነ ሪሌሽንሺፕ ያለው አይነት ከሆነ ደግሞ በዚህ መንገድ መለየት እንችላለን ማለት ነው። ለምሳሌ all Egyptians are Muslims no Muslim is a Christian
hence no Egyptian is a Christian አሁን እዚህ ጋር በግልጽ ነው ያስቀመጠው ለምሳሌ ሁሉም ኢጂፕታውያን ሙስሊም ናቸው ሙስሊሞች ደግሞ ክርስቲያን አይደሉም ስለዚህ no Egyptian is Christian ስለዚህ ማንኛውም ኢጂፕታዊ ክርስቲያን ሊሆን አይችልም ብሎ አስቀምጣል ስለዚህ እዚህ ጋር all የሚለው ብቻ ምን እንደሆነ እዚህ ጋር ዲዳክቲቭ እንደሆነ ሊያሳየን ይችላል ማለት ነው ሁሉም ብሎ እዚህ ጋር አስቀምጦልናል በእነዚህ መካከል ያለው ሪሌሽንሺፕ ስትሮንግ ነው ኮንክሉዥናችንም በእነዚህ ላይ መሰረት ያደረገ ነው ስለዚህ the premises and the conclusion have a strong relationship ተከታታይነት ያላቸው ናቸው የነዚህ ማጠቃለያ ወይም ድምዳሜ የሚሰጥልን ስለሆነ ይሄኛውን ዲዳክቲቭ ነው ብለን ልንገልጸው እንችላለን ለምሳሌ ሌላ ኤግዛምፕል አለ እዚህ ጋር if there is a democracy in one country then there would be a rule of law በአንድ ሀገር ውስጥ ዲሞክራሲ ካለ የህግ የበላይነት አለ if there is a rule of law there would be development የህግ የበላይነት ካለ ደግሞ እድገት አለ hence if there is a democracy in one country then there would be development ስለዚህ በአንድ ሀገር ውስጥ ዲሞክራሲ ካለ በተዘዋዋሪ ምን አለ እድገት አለ ማለት ነው ስለዚህ እነዚህን ስናያቸው ተከታታይነት ያላቸው ተያያዥነት ያላቸው ስቴትመንቶች ናቸው ኮንክሉዥኑ ደግሞ ያስቀመጠው እነዚህን ስቴትመንቶች አጠቃሎ ነው ማለት ነው ስለዚህ በእነዚህ ስቴትመንቶች ላይ ተመርኩዞ የሚመጣልን ነገር ስለሆነ ዲዳክቲቭ ነው ብለን ልንገልጸው እንችላለን ማለት ነው እሺ የቻፕተር 2 ፓርት 1 ቪዲዮአችን ይሄን ይመስላል ቀጣይ የቻፕተር 2 ፓርት 2 ቪዲዮአችንን ይዘን መጣለን እስከዛ መልካም ቀን ይሁንላችሁ ማለት ነው